የገረመኝ በቃ በጣም ፈርተ ያየሁበት ሞመንት ነው ብዬ የማስበው ስለ ሪዮት አለም እየጻፈ የጌቶች መሪዎች ሪዮት አለሙን ያመጡታል፣ እኛ ደግሞ በእነሱ በነገሩን መንገድ እንሰለፋለን ብለ የንጉሱን ጊዜ የደርግን ጊዜ ከዛ ብለ ፈራ እግዚአብሔር አልከው፣ መንግስትን መፍራት አልከው፣ የደርግን እኩልነት ከዛ በኋላ አድበሰበስኩት። ግን ፍርሃትም አይደለም እውነት ኦነስትሊ የተደበሰበሰ ስለሆነ ነው። ከዛ በኋላ ያለው እንደዛም አስቤዋለሁ። የተደበሰበሰ ነው እያልክ ነው? የተደበሰበሰ ነው እያልኩ በጣም ጥሩ ነገር ያነሳው ሪዮት አለም አላማው የማህበረሰብን ማንነት መፍጠር ነው በሚል ነው አለ የሚነሳው እሱ ሀሳብ። ስለዚህ በንጉሱ ጊዜ ውደደውም ጥላው ማንነቱን ታውቀዋለህ ማለት ፈሪሃ እግዚአብሔር በሚለው ወይ ፈሪሃ ፈጣሪ በሚለው አውድ ውስጥ ለሀገሩ የሚሞት የሚወድ ንጉሱን ኦልሞስት እስከ ማምለክ የሚደርስ ባያመልክም ደግሞ በጣም ለንጉሱ ለሚሉት የሚገዛ ውስጥ ውስጡን ቢያምፅም ግን ጠቅላላ እንትኑ እሱ የሆነ ወደ ደርግ ስመጣ ወደ ፈሪሃ መንግስትን መፍራት እና ባይተዋርነት ያልኩት ማለት ቀን ቀን ቀበሌ ማታ ማታ ቤተክርስቲያን እያለ መወላወል ወላዋይ እንደዚህ አይነት የተከፈለ ኩፋሌ ነገር የመጣበት ነው። ከዛ በኋላ በኢህአዲግ የመጣውን ስትል የሚሰጥበት ሆነ ነው አለ የሚለው ማንነት የሚሰጥበት እኔ ሰውየው ተደበቁ ቤት ተደበቁ አመልጣለሁ ብዬ ይላሉ። ሰወጣ ለካ ብደበቅም አልችልም ተሰጥቶኝ ነው ከአንተ እንደዚህ ነህ ባትፈልገው ብትፈልገው በቃ እንደዚህ ነህ አማራ ነህ ኦሮሞ ነህ ትግሬ ነህ ምናምን እንደዚህ እንደምን ነው ማለት የሚሰጥበት ሆነ። ስለዚህ በተወሰነ መልክ ታውቀዋለህ። አሁን ደግሞ የትኛውም እኮ ግራ የሚያጋባ ነው። እንዲህ ነኝ ማለት እኮ ዝም ማለት ነው የሚሻል። አሁን የወጣ መጽሐፍ እንደመሆኑ ኪሬስ ያደርጋል እኮ ምን ትላለህ ስለአሁኑ ለማለት እሱ ነው። አሁን ስለአሁኑ ምንሆነ አሁን የዚ አሁን ልጆች እኔ ብትለኝ እኔ የምለውን አውቃለሁ፣ ስለ ራሴ የምለውን አውቃለሁ። አሁን በዚህ ሰሞን የሚያድጉ ልጆች እንግዲህ ይቺ ልጅ የዚህ መቼቱ ወደፊት ነው አይደል? ከዚህ ሳይም ላይ አልፈን እኮ ወደፊት ነው የሚሄድ ፍላሽ ፎርዋርድ የምንለው አይነት ነው እንደሱ ነው። እና ወደፊት በዚህ አሁን ሰሞኑን ያደጉ ልጆች የዛሬ 5 ዓመት 6 ዓመት 10 ዓመት 10ዎቹ ውስጥ 20 ውስጥ የሚገቡ ልጆች ምንድነኝ ነው የሚሉት? ማለት አሁን እኔ አንተ አሁን ያለ ሰዎች ኢትዮጵያዊ ነኝ የሚልና አይደለሁም እንደዚህ ነኝ የሚል አለ፣ ወይም እዚህ ላይ ችግር አለብኝ የሚል አለ እኮ። ችግር የለውም እሱ የትኛውንም ይሄ ነኝ ግን ይላል የሚስማማው የማይስማማው እነዚህ የትኛውንም ማለት አይችሉም። አሁን የሚመጡት ልጆች እኮ ችግሩ እሱ ነው ማለት የምትስማማበት ነገር ወደፊት ለመሄድ የምትስማማበት ነገር ያስፈልጋል። የምትስማማበት ማለት ትክክል ነው ብለህ የተቀበልኩ አይደለም ግን የምታውቀው ማለት ነው። ይሄ ነው ይሄ ነው መንገዱ መመሰረቱ ሀገር ይሄ ነው እንደዚህ ነው የሚሆነው። ምንም ፕሮብለም አይታይም። በዛ መግባባት ግን ይፈልጋል። አሀ ማለት ግራ መጋባት አልፈልግም እኔ መመሰረቱ ሀገር እንትን እኮ ነው የብሔር ብሔረሰቦች እኩልነት ያለበት ሰው የሚከባበርበት እና ሰው በብሔሩ ማንነቱ የሚታወቅበት አገር ነው። ምን መሰረተው ምን ችግር አለ ማለት ላይስማማ ይችላል ግን ምን ችግር አለ? ችግር የለው አውቀዋለኝ። ለዚህ በዛ ውስጥ እኖራለሁ፣ ሌላውን ሰው አክብሬ ተከብሬ ምናምን እኖራለሁ። እንዲህ ግልጽ ባላለበት ሁኔታ ግን ለሚመጡት ልጆች ግራ ነው የሚገባቸው። አሁን የምናስተውለው ነገር ምንድን ነው? ወጣት ልጆች 16 15 17 እንደዚህ ተነስተው ለሚሄዱት ፖለቲካ ነገር ሲወራ እኛ እኮ እንዳንባረር ነበር የምንፈልገው አይደል? ፖለቲካ ነገር ሲወራ ለመስማት ቆይ እስኪ እንጂ ምንድን ነው ብለህ እንዳያዩ ትልቆች ሲያወሩ ትሰማለህ። አሁን ልጆቹ መሸሽ ነው የሚፈልጉት። ምንድን ነው የሚሆኑት ማለት አሁን ዞሮ ዞሮ እኮ እኛ አንኖር ማለት እነዚህ ልጆች ናቸው በኋላ የሚኖሩት። ምንድን ነው የሚሆኑ? እንዴት ነው አብረው የሚኖሩት? ከማጋ ነው የሚኖሩት? ምክንያት ሁሌ እንረሰዋለን ማለት የምንኖረው በጣም ውስን ለሆነ ጊዜ ነው። ልጆቹ የሚኖሩት እኛ በማንኖርበት እዚህም ላይ አለ እኛ ለማናቀው ለማንኖርበት ጊዜ ነው ልጆች የምናሳድገው። ልናረግላቸው የምንችለው አንዱ ብቸኛው እንትን አስተዋጽኦ ይሄ ነው፣ ወደዚህ ነው ማለት መሄጃው መንገዱ ይሄ ነው የሚለው ማሳየት ነው። እና
እሱ የለም እኔ አሁን አይታየኝም so we're failing failure ያረግናቸው ነው ማለት ነው በጣም ወደፊት የሚያድጉ አሁን የተወለዱ ልጆች አሁን ከ አሁን ከተወለዱት ጀምሮ ዛሬ የተወለደ ብለ እስከ 10 አመት እድሜ ያላቸው ልጆች ፌል ያረጋቸው በጣም ነው ማዝነው በዛሬ ምክንያቱም አሁን እኮ የዛሬ 10 አመት እኔን የሚሰማ ሰው እኔም ጽፎንም ያነብሱ አይኖርም ብዙ ማለት በቃ ወጣበታል ማለት ኖር ያለው ወጣበታል ማለት ሁሉም ሰው ይወጣ ነውጣ ወጣ በግዳችን እንወጣለን ሁላችንም የሚመጡት ልጆች አሉ እንትው ላይ መረኩ ላይ ምን ይዘው ነው የሚወጡት ምን ተቀብለው ነው የሚወጡት ንግግሩ ምን ያለበት እሱ ነው የህይወት ሁኔታ እሱ ነው እሱ አይመስልም ማለት እኛ አሁን እዚህ ላይ እንዳለው የበቋት ጊዜን በቋት ማለት ያለፈም የሚመጣም የለም ዛሬም እስ በቃ ዝም ብለን ብቻ አንድ ቋት ውስጥ ከተን ጊዜ ይሄም ከተከታታይነቱን አጥፍተን ሁላችንም እኛ ብቻ አሁን በዚህ ዘመን ኖረንበት ፈተነው የምናልፍና سنናልፍ ደግሞ የሚጠፋ እንደዛ እንደ የህይወት ሁኔታ እሱ አይደለም ያን መረዳት ያስፈልጋል አለማንበብ መብት አይደለም ተላለለ ይችላል እንግዲህ አንድ አንድ የድርሰትነቱን ቀደም ገልጫለሁ ከዚህ ነጻ ብቻለሁ ሶ አለማንበብ መብት አይደለም ምክንያቱም በጥያቄ ስለተከበብን የሚል ነገር አለ ድርሰት ውስጥና ባለማንበብ በጣም በሚታማ ማህበረሰብ ውስጥ ከባድ አይደለ ይሄ ከባድ ነው ግን እሱ ነው ከባዱ ነገር እኮ ማለት ነው ቁጭቁጭ ማለት ማንበብ ማባባል ያስፈልጋል ማለት እኔ በጣም ከሚያሳስቡ ነገሮች መካከል አንዱ ነው ማለት ይሄ በአብዛኛው የሚመለከተው የተማርን ሰዎችን ነው ምንም ነገር የተማርን ሰዎችን ነው ማለት አናነብም እኮ ሲሪየስሊ በጣም አሳሳቢ ነገር ነው አለማንበባችን ማለት ከ ምንድነው ኦኬ የሶሻል ሚዲያ ኢንፍሉዌንስ ነው ወይ አጭራጭር ነገር ስለሚጻፍ በዛ ተወስደን ነው ወይ አንድ መከራከሪያ ሊሆን ይችላል ግን በመሰረታዊ ደረጃ መማር ሊሰጥህ የሚገባው ነገር ሁለት ነው እኔ እስከማምነው አንደኛ በራስ መተማመን ነው የሚሰጥ በመድር ላይ ልኖር ይችላል የሆነ ነገር ሆኜ የሆነ ነገር ሰርቼ ልኖር ይችላል ይብለ ምንም አይነት ትምርት ማለት እሱ ነው በቃ ምንም ነገር ተማር ይሄንን በራስ መተማመን ካልሰጠህ ትምርቱ ፌል አርጓል ማለት ነው አንድ እሱ ነው ሁለተኛ ሊሰጠን የሚገባው ጥቅም በመድር ላይ እስካለን ድረስ የምናቀው ነገር በጣም ውስንና የማናቀው ነገር በጣም ብዙ ነው የሚለው ነው ስለዚህ ከማወቅ ከመፈለግ መቦዘን አይቻለም የሚለው ሊሰጠን ይገባል ትምርት ሌላውን እንደታውን ዲግሪው ምናምን ተተባ እነዚህ ሁለት መሰረታዊ ነገር ከሰጠን ኑሯችን እየኖር ምንም ይሆነ ሐኪም ባልሆን እና ዲ ፋንታሲያው ምንድነው ፋንታሲያውን አርሊ ሪታየር ባረግላለሁ እና ትንሽ ካፌ ብትኖረኝ ይላል እኔ ቡና ነው የምሸጠው ራሴ ቡና እንደዚህ የቀዳው ብላምን እናን ሰዎች ጋር ያወራውና እንደዛው ፋንታሲያ አለኝ the last days of my life በቃ እንደ 10 አመቱን እንደዛ ብኖርላለሁ እኔ ሆነ ላይሆንም እናየው ነገር ነው ግን ያ በራስ መተማመን ከትምርት ሊመጣ ይገባል ማለት ያንንም እንኳን ቢሆን ይሄኛውን እየሰራው መኖር ይችላል ማለት በኖሬ እንትን መሆን የለበትም እንድነው ስሙ የሚያሰጋኝ ነገር መሆን የለበትም ይሄ ገንዘብ ያንሰኝ ቢጨምረኝ የሚለውን ጨምሮ ማለት ነው እሱ አለ ሁለተኛው ግን እንድነው ስሙ በር እንደ መክፈት ነው አለ ትምርት ማማ ከተከፈተልህ በኋላ በሩ ላይ መቆም አይቻልም ገብተም መለንዘዝ አይቻልም ማለት መጓዝ ነውና እሱን ስካላረክ ድረስ ችግር ውስጥ ገባል ይሄን ወደኛ ማህበረሰብ ሲገለብጠው ቅድም ያነሳው ነገር የሙግት አለ መኖር አንደኛው ችግር የሙግት አለ መኖር ሁለተኛ ማህበረሰብ ለስቃይ የሚዳረገው በዚህ ምክንያት ማለት ብዙ ሰው ስለሌለበት ነው ማለት መድረኩ ላይ ስለሌለ ነው መድረኩ ላይ ልትወር የምትችለው በማንበብ ነው ዲግሪ በመያዝ አይደለም በማንበብ ማንንም ሰው እኩል መድረኩ ላይ ሊቀመጥ ይችላል አሁን ሀገር የሚመሩትን ሰዎች እንመልከተው ዝም ብለህ ካሁን ጀምረን ወደ ኋላ ሁሉንም ማለት መሪዎቹ ብቻ ሳይሆን ሁሉንም ማለት በመምራት ላይ ያሉት ነው ስንወስድ
እንትሁ ላይ ደረሱት መድረኩ ላይ ያሉት ምንም ይሁን ምን ያነበቡት ነገር ስለአለ ነው። አንድ ነገር ሊሆን ይችላል ያነበቡት፣ ግን ሞጋች በሌለበት አንድ ነገርም ቢሆን ያስቀድማል አይደል? ወደፊት ይወስዳል። ወደፊት የሚወስድ ነገር ነው የሚሆነውና የማያነብ ማህበረሰብ የሚፈልገው ለውጥ የማየት እድሉ በጣም አነስተኛ ነው። በጣም አነስተኛ። በራሱ ሊመጣ አይችልም ማለት በጸሎቱ አይመጣም ነው። የምሬ ላይ አይመጣም ማለት ሶ ምንድነው አሚን መቼም መፍትሄው ማንበብ ነው ሚል ሲምፕሊስቲክ ነገር አይደለም። አይደለም ሲምፕሊስቲክ ነገር አይደለም። ምን ለማለት የፈለኩት ምንድነው የሚያውቅ ማህበረሰብ የማይታለል ማህበረሰብ እና በባለቤትነቱ የሚያምን ማህበረሰብ መፈጠር አለበት። በባለቤትነቱ የሚያምን ማህበረሰብ አሁን ባለቤትነታችንን እኮ እንጠራጠረዋል አይደል? አሁን የሀገር የኔ ነው ብለን ከልባችን እያንዳንዱ ሰው አንተ ነው ትል አዎ ነው የሚል ግን እያንዳንዱ ስራውን ድርጊቱን ስታይ ደግሞ በአይብ ተዋር ነው አይደል? ማለት ዳርዳሩን ምናምን ተመልካች ነው እንጂ አይ ብሎ በባለቤትነት የሚሄድ አታይ። ለዚህ ቁልፉ ተሳታፊነት ነው። ተሳታፊነት የሚመጣው ከማንበብ ነው። ማንበብ ማለት ግን ከጽሁፍ ጋር የተጻፈ ነገር ማንበብ ብቻ አይደለም አይደለ? ከየትኛውም ሀተታ ጋር መልሶ ሙግት ጋር ነው የሚሄደው። መነጋገር ማለት ነው። ከእያንዳንዱ ነገር ጋር መነጋገር ማለት ነው። ሰፈሬ ውስጥ ቱቦ ሲሞላ እና ወይም ቱቦ ሲሞላ ምናልባት ጥሩ ምሳሌ ላይሆን ይችላል። ከቤት ስወጣ ዛሬ ማለት ነው የሆነ አሸዋ ተደፍቶ አንደኛው ቤት ዘግቶታል መንገዱ። ትንሽ ይሄ እንደዚህ ናት ማለፊያዋ እና ታክሲ የያዘኝ ታክሲ ሊወጣ ታክሲ ስትራግል ያደርጋል። በጣም ገርሞኝ እንዴት ነው እንደዚህ ማለት መንገድ እንዴት ነው እንደዚህ ሊዘጋ የሚችለው ብዬ ወዲያ ያሰብኩት ምንድን ነው አሁን ለማን ይነገራል? ደንብ አስከባሪ ምናምን አለ ምና ወዲያው ሳኩኝ ማለት ደንብ አስከባሪ ሲመጣልኝ ጭንቅላቴ ውስጥ እርግጠኛ ነኝ ሰዎቹ አሸዋውን አስፋልት ላይ ያደረጉት ሰዎች ደንብ አስከባሪዎቹን ቀድሞ አግኝተዋቸውን ያደረጉት ፈቅደውላቸው ነው ምናልባት ያደረጉት እዛ ጋ በመንገዱ ማለት ነው። ስለዚህ እኔ ባለቤት አይደለሁም። መሄድ ላረግ የሚገባኝ ነገር ሰዎቹን ነው አይደል? ሰዎቹን ይሄ ነገር ዘግቶብናል መንገዱን እና አሸዋውን አስጠጉት ግን መንወጣበትና መንገባበትን ባለቤትነት ማለት እሱ ነው። ማንበብ ማለት ግን ምንድን ነው? ይሄን አሁን ያልኩት ማለት ነው ምንድን ነው እየሆነ ያለው ነገር? አሸዋው ተዘግቷል። አሸዋው ለምን ዘጋ? መውጣት አልቻልንም። እንትኖቹ ምሳሌ ነው እንግዲህ እንዲሆን ያደረጉት ምክንያቶች እነዚህ ናቸው። ለዚህ ሊሆን የሚችለው መፍትሄ ይሄኛው ነው። ከእያንዳንዱ ልምዳችን ጋር መነጋገርና እያንዳንዱ ልምዳችን መፈተሽ የሚለውን ሀሳብ ለማለት ነው። ዝም ብሎ ፕሬዘንት ሳትሆን ግን መኖር አይቻልም እና መጠበቅ አይቻልም ወይም መጠበቅ መተው አለብን ማለት ከተቀብለን እሺ በቃ ብለን መተው አለብን። ኮምፕሌን ማድረግ አይቻልም ካልተነጋገርክ። ያልተመለሱ ጥያቄዎች የህይወት ሞተሮች ናቸው። አንዴም አይደለም ራሱ የሚባለው እና እሱን ኢላቦሬት ብታደርግልኝ ደስ ይለኛል። ከዛ ደግሞ ስለዚህ ጥያቄዎቻችንን ስንመልስ መኖር ያበቃል ማለት ነው። ጥሩ ጥያቄ ነው። የህይወት እንትን ምን በሚታየኝ ድግግሞሽ ይበዛዋል አይደል? ይሰለቻል ማለት ነገሩ። አሁን ስታስበው ጠዋት ተነስተን ስንት ጊዜ ነው እንግዲህ ይሄ አሪፍ ስራ ስለሆነ ኤክሳይትድ ልትሆን ይችላለን እናንተ። አሁን አሪፍ ስራው ስራውን ይቸራል። አሪፍ ስራውን ስትራግል አለው። በእርግጥ ስትራግል አለው ግን ስትሰራው እነሱ በጣም ከኋላ ያሉት ሰዎች በተለይ በጣም ነው የሚያ ከዛ ግን እንትንም ታ ይሄ ምንድን ነው ኢንተርቴንመንት ሁሉ ጊዜ እንትን አለው አይደል? አንደኛ ስለምትወደው ሳትወደው ልሰራ ከማትችላቸው ስራዎች መካከል ነው አይደል? ኢንተርቴንመንት መውደድ አለ። ካልወደድኩ ልሰራ አልሰራ። ስለዚህ በዛ ምክንያት አድጋሚ ነገር ከኋላው ቢኖረው እያንዳንዱ ድግግሞች ግን የሚያሰለች አይደለም። እዛ አሁን እኔ ስመጣ ጥያቄዎቹን ታውቃቸዋለሁ እንጂ ሪሊ ምን እንደምል አታውቅም። ስለዚህ ሁልጊዜም አዳዲስ ነገሮች አሉት ምናምን አለ። እንደዛ ብዙ ስራ እንደዛ አይደለም። ጠዋት ስትነሳ ስንት ሰው ነው ነጋ እስኪ ስራ ልሂድ መሩ አንሶላውን ሸፍን ደሞ ነጋ ድግግሞ ህይወት ድግግሞች አሉት
አይ ቲንክ በሰው ተፈጥሮ በቃ አንደኛው ነው እሱ ነው ማለት ብዙ በየለት ህይወታችን አዲስ ነገር ካላስተዋልን በስተቀር አይገጥመንም። ከዛ ማምለጫው አንደኛው መንገድ መጠየቅ እንትን ካልክ መጠየቅ አይቀርም ማለት አሁን ፕሬዘንት ከሆንክ መጠየቅ አይቀርም አይደል መንገድ ላይ እያንዳንዱ የምታየው ነገር እንደዚህ ሆናል እንደዚህ ሆናል ጥያቄዎቹን ጠይቀን ስንጨርስ በቃ ያቆማል ወይ ላልከው ግን አይቆም ምክንያቱም ጥያቄዎቹን ጠይቀን አንጨርሳቸው ምክንያቱም አንድ ጥያቄ ሌላ ጥያቄ መጀመሪያ ነው ሁልጊዜ ማ በጠየቁ ቁጥር የምትማረው ነገር ለሁሉም ነገር መልስ የለማ ወይ መልስ ጊዜ አይ ነው የሚለወጥ ነው የሆነ በቅርብ ያነበኩት የአንስታይን ታሪክ አለ ታቆ ይሆናል ፈተና ይፈትናል በፈተና ፈትኖ ይወጣል ያስተባረ ከዛ አንተኑ ረዳቱ ጋር አብሮ ይሄዱ ግን እኮ አሁን ዛሬ ፈተናቸው ፈተና ባለፈው አመት ይፈተናቸው ነው አዎ አውቃ ባለፈው አመት ይፈተንካቸው ነው ከፈተንካቸው አዎ እነዚህ ልጆች እኮ ናቸው ባለፈው አመት ሁለተኛ አመት ነበሩ አሁን ሶስተኛ አመት ናቸው እና እንዴት ተመሳሳይ ራሳቸው ልጆች ከአንድ አመት በኋላ ተመሳሳይ ጥያቄ እንዴት ጠይቃቸዋል ሲል መልሱ ተለውጧል አላ ናይስ ጥያቄ መልስ ብታገኝለት መልሱ መለወጡ አይቀርም በቀደም ያልነው ማለት ሰው ይሄ ሁሉ ግዜ ፊክስድ የሚለው ነገር ስታቲክ የሚለው ነገር በጣም ክሪቲካል ነው ማለት ሁሉ ነገራችን ያለቀ ይመስለናል አሁን በሰው ልጅ ተፈጥሮ ነው ስለ ሳይንስ ቆነ ምናወራው ማለት አንዳንዴ እንከራከራለን ከጓደኞቼ ጋር ኢቮሉሽን አለ ካልን በዛ ዝጋ ምንድነው ዝግመተ ለውጥ ነው ዝግመተ ለውጥ አዎ አላለቀም ማለት እኮ ነው ማለት ዝግመተ ለውጥ አለ ካለት ምሂደት ነው እዚህ ተለወጥን ነው ማለት ነው የሰው ልጅ በዝግመተ ለውጥ ሊደርስ የሚችልበት የመጨረሻው የተፈጥሮ እድገት ደረጃ ይደርሷል ብለን በምን እርግጠኛ መሆን እንችላለን ምን እርግጠኛ እርግጥ በዝግመተ ለውጥ ትንታኔ በዚህ እርግጠኛ እንደሆነ የሚያበቃን ምንም ነገር የለም ለዚህ ሰው የተለወጠ ነው ምሂደው ማለት ነው ሰው እንኳን ማለት ነው ግን ዞሮ ዞሮ ይሄኛውን ትተን እኔ ማለሰው ሐሳብ በየቀኑ በእያንዳንዱ ልምድ ምንለወጥ ስለሆነ በእኛ መለወጥ ምክንያት የጥያቄዎች መልስ መለወጡ የማይቀር ነው የሚሆነው ስለዚህ ምንም ቋሚ ዕውቀት አይኖረንም ምንም ቋሚ መልስ አይኖረንም አሁንም መልሰን አሁን ወደኛ ጋር እንደዚህ መልሰው የመልስ ፍለጋ አረብካ የመልስ እና ቁርጡን ንገረኛ ባለ ቁርጡን ንገረኝ በግብራም ደግሞ ቁርጡ አቃብነን በጨረሻው እንደዚህ የለም ማለት የሆነ ነገር ታገኛለህ አትሙትለት ማለት በቃ ያዘውና አትሙትለት ልትወጥሻለህ ከምንም ነገር ጋር መጋባት እኮ አይጠበቅብን አናው እንደዚህ ነበርሽ በቃች እንደም እንተዋትና ደግሞ ይሄኛውን እኔ በተወሰነ መልክ አይ ቲንክ ሳይካትሪስት መሆኔ የጠቀመኝ ይመስለኛል ምክንያቱም ሳይካትሪ እንደ ዲሲፕሊን በጣም ጥሩ ነው ለዚህ ማለት የእውቀቱ እንትን ፍሉድ ነው ምንም ማለት እንዲህ ነው ብለ እርግጠኛ ሆነ ይሄ ነው ብለ የምትለው ነገር የለውም በጣም ውስን ነው ያ ውስንነቱ አንድ በቃ የሚያስተምረው ነገር እርግጠኛ እንዳትሆን ነው ስለዚህ ታያለ አክማለ እውቀቱም ሰውየውም ይለወጣል ያንተም እውቀት ይለወጣል በሚቀጥለው ሰውየውን ስታገኘው ሌላ ሊሆን ይችላል ሌላ ሊሆን ይችላል ያ ሁሌ አንደኛ ንቁ እንድትሆን ያደርጋል ሁለተኛ ደግሞ በዚህ በተለመደው ቁርጥ ባለው የኛ ሀገር የተለመደ አንኖ ነው ሩስ እንዳንኖር ያደርጋል በጣም ጥሩ ነገር ነው የ በጣም እንዴ ብዙ ሰው ጁን እንሹራውን እንዲሰበስብ የሚያደርገው ነገር ትላለ ብዙ ቦታ ላይ እንግዲህና ጨቋኝ ሰው እንጂ ጨቋኝ መንግስት የለም ቲ ቲ ቲ ምን ለማለት ነው ያየ የመንግስትን ስም ስካልጠራህ ድረስ በሰላም የሚያቆየ አዎ አንደኛ ስትራቴጂ እሺ ጭቆና አንደኛው ይሄ አለመኖርም ይሄም ራሴም እንግዲህ ቀስ ብዬ ፊገር አውት ማድረግ ያለብኝ ነገር የፍትህ ነገሮች አሉት እና ከየት ማለት ምንድነው እኔን ራስ ወደዛ የመሩኝ የሚለውን ነገር ማሰብ የሚያስፈልገኝ ይመስለኛል ግን ወደ ፍትህ ማለት
ስለ ፌርነስ ነው አለምናወራ ማለት አንድ ነገር እኔና አንተ እዚህ ጋር አንድ ዳቦ ነገር ቢኖር እንዴት እንካፈለው የሚለው ጥያቄ ነው አይደል የሚሆነው በአብዛኛው እሱን እንካፈል አንተም ሳትጎዳ እኔም ሳልጎዳ እንዴት መሆን ይችላልና ሌሎችም አስተሳሰቦች አሉ እንደዚህ ግን አንደኛ እውነትና ፌርነስ ይመስለኛል እውነትና ፌርነስ ብለው ይችላል ስለዚህ በዚህ ስናስበው እያንዳንዳችን ራሳችንን ብንጠይቅ የቆይ እንደው ላስተካክልኝ እሺ የፓወር አስተሳሰባችን እንዴት ነው ፓወር ኦርጋናይዝድ የሆነው የሚለው በጣም ሃይራርኪካል ነው ቅድም አንስቻለሁ በተዋረድ ነው ማለት አለቃ አለ ከዛ ተከታይ አለ ተከታይ አለ ካለቃው በታች ያለው በጠቅላላ እሱን ተከትሎ የሚሄድ ነው የሚል አስተሳሰብ አለ ከቶስ ይሄ እንግዲህ እስከ ቅርብ ጊዜ አይደል እስከ በእኛ ሀገር ሳይሆን በአለምም እስከ 20ኛው ክፍለ ዘመን አጋማሽ ምናምን እንደዚህ ድረስ ብዙ እንትን የማይባል አስተሳሰብ ነው የነበረው ከዛ በኋላ ግን አይ ለነገሩ እኛ ምን ፈቅደው እርስ በርሳችን ምን ፈቅደው ነገር እና ምን ከለክለው ነገር ይበዛል ስለዚህ ከላይ አንገቱን ብትቆርጠው የንጉሱን አንገት ብትቆርጥና ብታወጣው ይሄ ሃይራርኪካል ሆኖ ነው ብቆርጠው ሰው እንዴት ነው እርስ በርሱ የሚኖረው ብለስ ተነሳ እርስ በርሳችን ሰርኩሌት ያረጋለው ፓወር በውስጣችን ዝውውር ነው የሚያረጋው እና የምንፈቅደውና የምንከለክለው ነገር በጣም ብዙ ነው በጣም ብዙ ነው ይሄ በተለያየ ምክንያት በእያንዳንዱ ሰው አስተዳደግ ባህል ሃይማኖት ምናምን ብለን እንዲህ ነው መኖር የሚቻለው የሚል የውስጥ አመለካከት ሁላችንም አለ በዚህ ምክንያት ከዛ ውጪ ሆነው ሌላውን ሰው ወይ ወደኛ መምጣት አለበት እንደኔ መሆን አለበት ወይ ደግሞ ልንገድበው ልናስረው ልናገለው ይገባል የሚል አማራ ዝም ብለ መንግስትን አውጣው ከዚህ ውስጥ ማለት ነው የመንግስት ጨቋኝነት ከዚህ የሚወረስ ነው የሚሆነው በሰዎች መካከል ግን ሌላውን ሰው እንዳለ ለመቀበልና አብሮ ለመኖር መቸገር አለ በጣም መቸገር አለ ይሄ እንግዲህ አይ ዶንት ኖ እዚህ ማንሳት ይቻላል ለምሳሌ አሁን እኛ ሀገር የማይፈቀድ ነገር ሰው ማን እንደበል ሲጋራ ማጨስን በለ ቀላል ምሳሌ ስለሆነ ቅድም እንዳልኩ ከትምርት ቤት ፎርፎ ጠላ መጠጣት እንደዚህ በጣም እንት ነው በጣም ትልቅ ስተ ተደርጎ ነው የሚሰማ ያንድ ወጣት ልጅ የእድገትና ራሱን የመፈለግ ሂደት ውስጥ ሊከሰት የሚችል አጋጣሚ ነው ብሎ አይወሰድም እንዴ ይወራ ባለው ነው የሚለው ስለዚህ ያ እንትና ሌላውን ሰው ራሱን እንዳይሆን የመገደብና በዚህ ሂድልኝ ማለት በማህበረሰብ ውስጥ ያለ ነው በእያንዳንዱ ሰው ውስጥ ያለ ነው ጭቆና የሚመጣው ከዛ ነው ማለት ነፃነት የሚመጣው ሌላው ሰው ነፃ ነው ብሎ ከመአሰብ ነው ማለት ይሄ ሰው የፈለገውን ማሰብ ይችላል የፈለገውን ማድረግ ይችላል እኔ ስካል ጉዳይ ድረስ አንድ ሁለተኛ ከዚህ ጋር በተያያዘ ጥብቅና አለ ማለት ሁላችንም ጥብቅና አለን በጣም የሁሉ ነገር ጠባቂ ለምሳሌ ስለ ፈጣሪው ፈጣሪን ስለሚያስቀይሙ ነገሮች ስለማድረግ አው ፈጣሪን ስለሚያስቀይሙ ነገሮች ስለማ እኔ ምን አገባኝ ፈጣሪ አለ አይደል እሱና የፍጡሩ እነሱ በእነሱ መካከል ነው ግንኙነቱ ሌላ ሰው እዛ ውስጥ ምን ያገባዋል ማለት አው ሌላ እኮ ነው በሃይማኖት ነገሮች እንደዚህ ጠጋ ብለህ ስታይ ብዙ ሰው የእግዚአብሔር እንደዚህ ፈጣሪ ጠበቃ ነው የሚሆነው ማለት ይሄማ እንደዚህ እግዚአብሔር ወዶ ምናምን ማለት ያ ሰው እኔና አንተ መካከል ፈጣሪ እንደኔና አንተ ፍጡሩ አሉለን የተለየን የጥብቅና አልቆምለት አልጠየቀኝም አይፈልግም አያስፈልገውም አይደል ስለ እግዚአብሔር ምናስበው ነገር ሁሉን ቻይ ሁሉን አድራጊ ሁሉን አዋቂ ስለሆነ ከሱ የተደበቀ ነገር የለም የሚቀጣም ከሆነ ይቅጣም ይምርህም ከሆነ ይማር እኔ ለምን አንተ ጋር ግብግብ ገጥማለሁ ይሄን አስከፋው አላስከፋው ቢ በጣም አለ እንደዛ አይነት ነገር ስለዚህ የጥብቅና ነገር አለ አንድ ሁለተኛ
እንደኔ ያለ ሆነው ነገር ሁሉ ልክ አይደለም ብለናል። ወደ መንግስት የሚመጣው ጭቆና ከዚህኛው የመነጨ ነው የሚሆነው። ይሄ ሲሆን ይወረሳል አይደል? እና አሁን መንግስት እኔ የምፈልገው ነገር ሲያረግልኝ እኮ ጨቋኝ አይደለም። እኔ የምፈልገው ነገር ሲያረግልኝ ጨቋኝ አይደለ። ያኛው ምጣላውን ሰውዬ ወስዶ ሲያስረልኝ ጨቋኝ ይሆን አይደለም። ፍትህን ያስፈጸመ ነው ብዬ ነው ማስበው። እኔ የምፈልገውን ሲያረግ ማለት ነው። እንዴት ነው እሱ የምናይበት አይን ከምን የመነጨ ነው? አለ ስህተት ነው እውነት አይደለም ፍትሃዊ አይደለም ከሚል ነው የምናየው ወይስ ከራሳችን ፍላጎት አይተን ነው ተጨቆንን ጨቆንን እንደዚህ ያደረግን የምንለው? ያ የፈራጅነትና የለውበትም ግን መፍረድ ይችላል የሚለው ስሜት ያ ውስጥን ተጨቋኝነት ያሳያልና ይሄ በጣም መለወጥ ያለበት ነገር ነው መስለኛ። በፈለከው መጠን መልሶ ግን ተከደናል ቃል ተበልተናል አይሰሙንም ብዙ ቦታ ባያቷ በኩል ይመጣ ነገር አለ። ለምን ድን ነው አንተ የምትመስልኝ እንደዛ ያልካለው? እና ደግሞ ስለዛሬ እየወራን ይመስልኝ። አዎ ይሄ ቆየ ምን ወደ ምንድን ነው ቀድም ያልከው ወደፊት ፎርዋርድ ፍላሽባክ የሚለው ለዛ ነው በፈለከው መጠን መልሶ ያልኩ እንደዛ የሚለው አንዱ። ኦኬ ይሄን ስጽፍ አሁን ባረገው ማቼቱን አሁን ታይም አሁን ባረገው ብዙ መጋፈጥ ያለብኝና ግብ ሆኖ ማለት ብዬ ማለፍ ያለብኝ ነገር አለ። ስለዚህ አንደኛ ኦኬ ስለዚህ ሲያልፍ እንዴት ልናየው እንችላለን ይሄንን ነገር? የሰው ሽማግሌው አልፈውት ነው አለ የሚያወሩት። አሁን ይሄን ነገር ሲያልፍ እንዴት ነው ልናየው የምንችለው ነገር? ብዙ ሰው እኮ ትክክለኛውን ነገር ያውቃል መሆን ያለበትን ነገር ያውቃል። ችግሩ የሚሰማ ሰው አለመኖሩ ነው ማለት። ይሄ ብዙም እንዴትም አድርጋ ይሄ እንኳን ብዙም ያስፈራኝም አይደለም ማለት ነው። ትዛለ ብዙ እንደማያስፈራኝ አዎ ብዙ የሚያስፈራ ነገር የለም። የ መሆን ያለበትን መደረግ ያለበትን ነገር ያውቃል። ይሄንን ማረግ ለምን እንደማይፈልግ ነው የማይገባ አይደል? ኦኬ ማለት ቀድም እንዳልነው በሰርፌስ ላይ ባለው ሴራ የስልጣን ነው የምናምን የምናምን ነው ልንል እንችላለን። ግን እንዲሁ አሁንም ጠለቅ ብለን ስናየው ለምንድን ነው አሁን አቅጣጫ ማናቀው የት ይሄድን ነው የሚለው ነገር ለምን እንደማናቀው ማለት ልናየው ይገባል። እንዲህ ነው መንገዱ ይሄ ነው። ከዛ ከፈለግን እንስማማበታል አንስማማበትም ግን ይሄን ነው የምናረገው ነገር። ይሄን ሁሉ እንተውና እኔ አሁን በጣም ሁሌ በጣም አሁን ስላለ ነገር የሚያሳዝነኝ ማለት ነው መነጋገር ካለብን በጣም አሳሳቢው ነገር በእኛ ሀገር ድህነት የምሬ ነው። በጣም ድህነት አሳስበኛል። በጣም ደሃ ሀገር ነው። የመጨረሻ ደሃ ሀገር ነው። ይሄ የተረሳ አጀንዳ ነው ይመስለው ወይም ሲነሳም እንደ ተለምዶ በቃ ማለት ብለን ነው የምናስበው እንጂ ከምንም ከየትኛውም የፖለቲካ ችግር ሀገሩን ሊጎዳው ይችላል ብለን ከምናስበው የትኛውም የፖለቲካ ችግር በላይ ድህነቱ ይጎዳዋል ብዬ አስባለሁ። ስለ ድህነት ያው መሪዎች ማድረግ ካለባቸው ነገሮች መካከል አንዱ ይሄንን ማሳወቅ ነው ማለት። አንዳንዴ አሁን በፋንታሲ ምን አስባለሁ አንድ መሪ ተነስቶ የኛ ሀገር እኮ ማለት ይሄ ነው ሀብቷ ይሄን ያህል ዳለብን ይሄን ዳም ይሄን ያህል እንከፍላለን ስለዚህ ይሄን ለመክፈል ይሄ መስራት አለብን ደሞዛችን አነስተኛ የሚሆነው በዚህ ምክንያት ነው ይሄ ነገር እንደዚህ የሚሆነው በዚህ ምክንያት ነው ምርጫ እንደዚህ ምናምን እንለው ነገር ምናልባት ላያስፈልገን ሁሉ ይችላል ብሎ ደፍሮ መናገር አለበት። ደፍሮ ተናግሮ ይሄ ነው ያለብን ችግር ይሄን ለማድረግ ለሚመጣው 10 አመት ይሄን መስራት አለብን መንገድ መቆፈር እንደዚህ ባካ ብሎ ሰውን ወደ አላማ እና የሚያረገው ነገር ወደ ሆነ መንገድ የሚወስደው እንደሆነ የሚያምንበት አካሄዱስ መከታት ይፈልጋል። ይሄ ይባላል ይሄ መከራላው ብዙና ብዙ ሰው እኮ ይመከራል ማለት ይሄ ሲሰማ አታይ በፖለቲከኞች ዘንድ ማለት ነው።
በፖለቲከኞች ደግ ይሄ ካልተሰማ ደግሞ መጨረሻው ምንድነው የሚሆነው? መጨረሻው ምንድነው የሚሆነው? የፖለቲካ ጸብ ነው አለም ይሆነው? የፖለቲከኞቹ ጸብ ማለት ይታረቃሉ እንትን የለው ምንድነው ስሙ? በኔ እስከሚገባኝ ድረስ በፖለቲካና ፖለቲከኞቹ መካከል ወዳጅነት መተማመን እንዲኖር አንጠብቅም። አንድ የሚያረጋቸው ነገር የዓላማ አንድነት ነው። የዓላማው ሳይሆን የምንድነው የአጀንዳ አንድና አጀንዳቸው አንድ አይነት ሲሆን አብረው ይሆናሉ። አጀንዳቸው ሲላ ይለያያሉ። ይሄ ምን ተብቆ ነገር ነው? ዋናው ነገር ወደኛ ይወረድ ነው ማለት እኛ ጋር ይደረስብን እነሱ ያን ያደረጉ ይሉ። ግን በእውነቱ ከሆነ ለሀገራችን የሚያስፈልገው ነገር ምንድነው? የሚያሳስበን ነገር ምንድነው? እያንዳንዱ ሰው ለመኖር የሚያስፈልገው ነገር ምንድነው? ይሄንን የሚነግረን ማን ነው? በዚህ ጉዳይ ምን ተጣላው መቼ ነው? ይሄ ነው የሚያስፈልገን ይሄ ነው የሚያስፈልገን በሚለው ምን ተጣላው? ይሄ አሁን ቀደም ስለ የብሔር ፖለቲካ እንደስተናሳ ነበርና እኔ አሁን ማየው እሱን ማየው አሁን የፖለቲካ ካረንሲ ስለሆነ ነው ማለት ኖቱ እሱ ስለሆነ ነው በፖለቲካ ስልጣን የሚያያዣ ኖቱ እሱ ስለሆነ ነው እንጂ የትኞቹን ፖለቲከኞች ይሄ ከልባቸው ይሄ ነው ችግሩ ብለው አስበው አምኖበት ሁሉ አይመስለኝም። ይሄ ማለት ችግር የለው ማለት አይደለም። ችግር ሊኖር ይችላል ግን ሰው ምግብ እንዳይበላ ያረጋው ያለው ነገር እሱ ነው ወይ ብለን ነው የምንጠይቀው። ማለት 100 ምናምን ሚሊየን ሰው በለተለት ኑሮ ከፋ ድህነት እንዳይወጣ ያደረጋው ያለው ነገር እሱ ነው ወይ ብለን መነጋገር መቻል አለብን። እሱም ይሄን ጥያቄ ማንንም ፊት ለፊት ሊመልሰው አይችልም። ማለት ቀድም ጫፍ እንዳነሳ ነው እሱ ነው ወይ ብለስ ጠይቅ ሂስቶሪክ ነው የሚሆነው እንትኑ አይደል መልሱ እንዲኮር በታሪክ እኮ እንዲሆናል ብሎ ነው እንጂ የሚሆነው። አሁን ቁጭ ብለን ሰው ምግብ እንዳይበላ ያረጋ ያለው ነገር ምንድነው መሆን ያለበት ጥያቄ ይሄ ተሰማ ስላልሆነ ከ30 አመት በኋላ ነው ሲሽማክል እንደውም ከዚህ ጋር በጣም የሚያያዘው የድሮ ፖለቲከኛ ማለት አሁን እንድሮ ላይ ሄዶ ለማስተካከል የሚሞክር ማለት ነውና አሁን ዛሬ ነው ባንተ ሴቲንግ ሳይሆን ፖለቲከኞቹን የድሮ ፖለቲከኛ ያያልካቸው ነው የሚመስለው። አሁን ያለው ነገር ያስለሚመስለኝ አዎ እሱ አሁን ያለው ነገር ኮሱ ነው ማለት ይሄ ምንም ማለት መካካልን ብዙ ያለብን ነገር አይመስለኝም ማለት ስለ አሁን እስኪ እንደ ምንድነው ስለ አሁን መቼ ተነጋግረን አቃል ምን አሁን ያለው ችግር ምንድነው ብለ መቼ ተነጋግረን አቃል እያንዳንዱ የግጭት መነሻ ድሮ ነው የክርክሩ መነሻ ድሮ ነው ማለት ያ ማለት ድሮ የሆነ ነገር የለም ወይ መፍታት ያለብን ነገር የለም እንደዚህ አይደለ እሱ አይደለም እየኖርን ያለነው ግን አሁን ነው። አንድ ሁለተኛ አነሰን በዛም አሁን ያለነው ሰዎች ይሄን ኖረን እናልፋለን። ሁለት እንግዲህ ዴ በኔና ባንተ እድሜ ወሰድ እኔና አንተ ተቃራቢ እድሜ ስላለን በጦርነት ያደግነን እና ልጆች ሆኜ እኔ ማስተዋወሰው አምሽው አንተን ታስተዋወሰው ስለ ወላጆቻችን ትልቅ ሰዎች ስለ ጦርነት ምናምን ስለ ኢሃፓ እንደዚህ ሲያወሩ መቼም እኔ አድጌ ትልቅ ሰው ሲሆን ተመሳሳይ ነገር አወራለሁ ብዬ በልጅነት እንትኔ ውስጥ አንድ ጊዜ መጥቶ ያቀም አይ ነው አንድ ጊዜ ማለት የሆነ ጊዜ በቃ እንትኔ እንዳለም በቃ እንኖራለን እና በኑሯችን ደግሞ አንዴም በልጅ አምሮዬ እንደዛ ሆኖ ያቀም እና አሁን እኮ ዝም ብለህ ካቢዮት ወዲህ ብለው ሰደው ማለት ካቢዮት ወዲያም ብዙ መከራ አለው አገሩ ግን ካቢዮት ወዲህ 50 አመት እኮ ነው እና የዛሬ አመት ምናምን 2 አመት በኋላ 50 አመት ይሆነው እኮ አይደል ሁለት አመት እንዴት ነው ነገር ማለት እኛ ተወልደን አልሞላንም እኮ ገና ሙሉ ድሚያችንን ማለት ነው እንዴት እንደዚህ ሊሆን ይችላል ከዛ ሊቀጥል ነው ደግሞ አሳሳቢው ነገር እኛ አሁን ማለት ከዚህ በኋላ ያለው ሁኔታ በ10 በ15 በ20 አመት የተሻለ ቢሆን ሄድን እኮ እኛ ማለት እሺ ወግድ የለም እኛ እንሂድ ለቀጣዩ ደግሞ አልሰሙንም ማለት እሱ ነው የሚመጡት ልጆች ግን ይሄን መኖር የለባቸውም አሁን የተወለዱት ልጆች የዛሬ 50 አመት እንዴ 100 አመት እኮ ብለው ይሄን መነጋገር የለባቸው ይሄ በጣም ሊያሳስበን የሚገባ ነውና በጣም እሱ ለማንሳት በጣም እንግዲህ እንደ አይምሮ ህክምና ባለሙያነት እዚህ ሀገር ላይ ብዙ ሰው ስለሚያማርበት ቅናት ምቀኝነት ሸር ሁለቱም መጽሐፎች ላይ በዛ ያለ ነገር ስጽፋ ላይ ለምንድን ነው ብለ ይሄ በጣም ሶሻል ኢንትረስት ያለው ነገር ነው እና ከሚጽፉ ሰዎች በጣም ልትቀርበው የምትችለው የበለጠ ልትተነተነው የምትችለው
ሰው ነው ብዬ አስባለሁ። አይገርምህም ግን እንደሱ ስላል ሆነ ነው እኔኮ። እንዴት? ፐርሰፕሽን ነው እንጂ በሪል እንደዛ አይደለም ማለት ሰው ጥሩ ነው ብዬ ነው ማስበው። ልምዴም የሚያሳየኝ እሱ ነው ማለት ክፉ ነገር ይደርስብናል። ክፉ እርስ በርሳችን እናረጋለን አንዳችን ላይ አንዳችን ሌላችን ላይ ግን በተፈጥሯችን በጣም ጥሩ ነን ማለት እኔ እማየው እማደንቀው ማለት እንዳምራኪ እማደንቀው ነገር የሰው ልጅ አቅም ማለት የሚችለው ነገር ብዛቱ ማለት ሸረኛ ነው ምናምን የሚለውን ይዘ የስንት ሸር ተደርጎበት የሚችለው መቻሉ ጥንካሬው ከምን አይነት ጉድ ውስጥ መውጣት መቻሉ ማለት ይሄ በጣም ያስደምመኛል እኔ በጣም እና ብዙ ይሄ ያልካቸው ሴረኝነት መጥፎ ነው አይደለም አይደለም አሉ ግን እነዚህ ሁሉ ይያሉ በዚህ ሁሉ ችግር ቀድማ አሁን ማለት ነው ድህነቱ ምናምኑ ጨምረህ ለምን እንደሆነ ምን ኖረው መጥፋት ነበረብን እኮ ለምን እንደሆነ ምን ኖረው ብለስ ጠይቅ ግን በጣም ብዙ ጥንካሬና ደግነት ከስር ስላለ ነው አጣውን ያሁን የሰርፌሱን ስንወስደው የምናያቸው ነገሮች ምን ምንላቸው ስለሆነ የሰው ልጅ ጥንካሬው በጣም በጣም ከድካሙ የበዛ ነው የኛም እንደዛው ስለዚህ ያለ ነው ይሄ ሁሉ ሰው በጣም ጠንካራና ቻይ ስለሆነ ነው ብዙ ሰው ማለት ግን ለችግሩ ለዜናም ለጽሁፍም አይሆንም ጥንካሬ አይደል ማለት የሰውን ጥንካሬው ለማሳየት በጽሁፍ እንኳን መከራውስ ከተያውተው ነው ማለት በራሱ ጥንካሬን ማሳየት ከብለኝ የኛ ሀገር እኮ መኖር በጣም ማለት 110 ሚሊዮን 120 ሚሊዮን መኖር እኮ በጣም በራሱ መጻፍ ያለበት እየኖር ነው ማለት 110 ሚሊዮን ሰው በዚህ ሁሉ ማጥ ውስጥ እየኖር ትልቅ ዜና ሆኖ በራሱ መነገር ያለበት ነው እሱን ለማናይደው ስለዚህ በዛም ነው በጽሁፎች ውስጥ ብዙም ወደዛም አልሄደው ወደ ውጫዊ ሴራም የማይመስጠኝ እንደዛ ነው ማለት እነዚህ ነገሮች መጠቀም ሊኖርብኝ ነውና ወደም ተጠላው ሴራ ሊወስድ ነው ሊወስደኝ ነው አውዳ አሁንም ያይምሮ አኪም እንደመሆነ ከዚህ በፊት አንድ የሰማሁት ነገር አለ ባጋጣሚና ብዙ ጊዜ የውቀትና ሙያ የሚሰጥ ነገር በተለያዩ አጋጣሚዎች በሬዲዮ በጋዜጣ በተለይ ቪዥዋል ወይም የድምጽ ሚዲየም ላይ ስትሆን የሆኑ ሰዎች ያወሩ ፖለቲከኞች ሴሌብሪቲዎች ያወሩ በቃ ኦልሞስት ዳያግኖዝ ወደ ማድረግ ነገር የምትሄዱት ነገር አለ ለኮንቨርሴሽን ታረጉበት ይችላልሽ ይሄ ሰው የሆነ ይሄ ሰው ስኪዞፍሬኒክ ነው ይመስላል እንዲህ ነው የምትሉት ነገር አለ እና ሶ ስለሱ በግል እንግዲህ ሜቢ ራሱ እንደ ሃዛርድ ራሱ የኦኩፔሽናል ሃዛርድ ለተቆጥሮት ይችላል ግን እሱና ፖለቲከኞቻችንን በተለይ እንግዲህ ከኖርክበት እድሜ አንጻር ስታየው what's your overall impression አሁን የመጨረሻው ቃል ነው አክቹአሊ ኪው ነገር impression form እንድታረክ ኢሚዩን ወ ከዛ ማምለጥ አይቻለም ማለት ሰው ሲያወራ ሰምቼ አንደ በጣም ራሴን ፎርስ ካላረኩት በስተቀር ና ተፈጥሯዊ እንትኔ ዝንባሌ ኢምፕሬሽን ኖርኛ ማለት ምንድነው ያለ ያለው የሰውዬ ለምንድነው ያለ ያለው ራም ትላለ በተለይ ለዚህ በፓብሊክ ነው ንግግሮች ንግግሮች ስንሰማ ከዛ ግን ያው እንደሙያ ደግሞ ሁሌ የምትጠነቀቀው ነገር ኢምፕሬሽን እና ዲያግኖሲስ የተለያዩ ነገሮች ናቸው። እኔ የተሰማኝ ስሜት ዲያግኖሲስ ነው ማለት አይደለም። ምክንያቱም ዲያግኖስ ለማድረግ እንዲህ ነው ለማለት ሌሎች ብዙ ስለ ሰውየው ማወቅ ያለብህ ምናምን እንደዚህ ነገሮች አሉ። አሁን በጣም አንድ ኢንተረስቲንግ ስራ እየሰራው ነው። አሁን ዘመኑ ጥሩ አጋጣሚ ሆኖ ብዙ ባዮግራፊዎች አሉ። ሃላይፍ መሪ የነበሩ ሰዎች ብራ ቀደም ሲል ከተሰሎም ደም የታሪክ ፕሮፌሰሮች ጋር ተነጋግሬ የተጻፈው ታሪክ ያለው ከአጼ ቴዎድሮስ ወደዚህ ነው እና እነሱን ይዞ የተጻፉትን የሰዎችን ታሪክ ይዞ እና አክቹአሊ ስለ ሰዎች ስለ ፐርሰኖች የተጻፉትን ነገሮች ሰብስቦ የሆነ አይነት ፓተርን ማውጣት ይቻላል ወይ የባህሪ የምናምን እንደዚህ እንደዚህ የመሳሰለውን ነገር የሚለውን ስነጋገር ነበር የተጻፉት ነገሮች በቃ ያደሉም እንትናቸው በጣም ኢምፕሬሽን ፎርም ለማድረግ እንትን ለማለት አሁን ግን ከ
ከንጉሰ ነገስቱ ከቀዳማዊ ኃይለ ሥላሴ ወደዚህ ጀምሮ ግን የሳቸውን ጨምሮ በጣም ብዙ የተጻፈዋል እና ራሳቸው ደግሞ ሰዎች ይጻፋቸዋል። እሱ እንትማ ማዕድን ማለት ነው። አሁን እሱን የሰብስብ ያለው እና እሱን ያነበብኩ ነው ያለው። እሱን አናላይዝ ማድረግ ሐሳብ አለኝ። አዎ ፐብሊሽ የሚደረግ ነገር ነው ይመስለኛል። አዎ ጊዜ ሊፈጅ ይችላል ግን የፈለገውን ያህል ቢፈጅም ለምንድን ነው ይሄን ማድረግ የምፈልገው? መሪዎች ያ የማህበረሰባቸው ውጤት ናቸው። አኬትም አይመጡም ከሰማይ አይወርዱ እና ሰው ነው እዚህኛው ላይ ሳይሆን አለመኖር ላይ ያለ አሁን ስለ መሪዎች። አዎ እንደዚህ በቃ ራሱ ራሳችን በቃ እንሰቅለውና ከዛ ፈጣሪ ላውርድልን እንላለን እንደዚህ የሚል ነገር አለ። እና የኛ ማህበረሰብ በተወሰነ መልክ ከመሪዎቹ ጽሁፍ የማህበረሰቡን ማግኘት ይቻላል። ግንኙነትስ አለው ይሄ ማለት እኛ ነን ወይ ማለት ብዙ የማይቆረቆሩልን ወይም ጉዳታችን የማይቆረቆራቸው ወይም ደግሞ የሚሳሳቱ መሪዎችን ምን ፈጥረው እኛ ነን ወይ የሚለውን በደንብ ማጥናት ይፈልጋል። እና ያሰብካለው ይሄ እንትኑ የባዮግራፊ እና መብዛቱ እሱን ኢንትረስቲንግ ነው እንትን ይፈጥራልና ያሰብስብያቸዋለሁ። እሱን ማንበብ ጀምራለሁ ከእንደገና አንብያቸዋለሁ። ብዙዎቹን ግን በዚህ አይን ከእንደገና በአንድ በተወሰነ ፍሬምወርክ ወስዶ ለማየት እየሞከርኩ እና ያለን የሚወጣውን ነገር እና ያለና ከሶፊት የሚቀርብ ከሆነ ካልሆነም በሆነ የሚገርም አጋጣሚ ቀጣይ መጽሐፍ ራሱ ምን ሊሆን እንደሚችል ነግር ይችላሉ። አለመማር ሊሆን ይችላል። ይኸውልህ አሁን ይሄ በጣም ያስደነገጠኝ ለምንድን ነው እንደዛ አልትልጫል? አልናገርም ዝርዝሩ። አንተ አድሚት ካረክልኝ አይደል? አዎ ምክንያቱም አንተ አሁን ሁለተኛ ሰው ነው ምንም ከማትገናኘው ሰው አንተ እርግጠኛ ልታገኘው አትችልም። ደራሲ ገጣሚና ሰዓሊ አለ። እሺ ቸርነት ወልደ ገብርኤል ታገኘው የምትችል ሰው ነው? ታገኘው የምትችል ሰው ነው። ቸርነት ወዳጅ ነው እንደምላ ወዳጅ ነው እንዳንተ። ይሄ እንደወጣ ደወለና ዴቭ በጣም ጥሩ ነው ምናምን አዎ ምናምን ምናምን በቃ የሚቀጥለው አለመማር ነው አለ። ከዛ እኔ አለመማርን አስቤ ለአንድ ሰው አልተናገርኩኝም። እሱ እንደዛ ሲለኝ ማለት ነው አሁን አንተ ዩ አር ዘ ሰከንድ ፐርሰን አደባባይ ላይ ያወጣሁት እንደው ይመስለኛል። እዚህ ተፖሲቢሊቲ አዎ አዎ ይሄ አላለቀም። አሁን ሳስበው ይሄ ማለቅ አለበት። አለመኖርና አለማወቅ አላለቁም። እና አንደኛ ታሪኩንም በተወሰነ መልክ እንትን ማድረግ ይፈልግ ይሆናል። ሁለተኛ ግን ሀሳቦቹንም ማሰር ሊፈልግ ይችላል። ማለት ሀሳቦቹ እንትን የላቸው ማረፊያ የላቸው ማለት ሄዶ ሄዶ እንደ ምንድን ነው የሚያስታውሰኝ አዋሽ ነው ሄዶ በረሃ ውስጥ ገብቶ የሚቀረው ሄዶ ግን እንትንም ነው ኦልሞስት ስታይልም ነገር ይመስላል ግን አንድ ይቀረዋል። አንድ ጥሩ ነገር የሚቀረው ይመስለኛል። እሱ የተወሰነ የጀመርኩት አለ። እሱ ነው አለመማር ነው የሚሆነው። መማር አለመማር ከዛ ተምር ያለው ብሎ ማሰብ እነዚህ ነገሮች በጣም ኢንትረስት ነው የሚያደርጉ አይቻለሁ። የችግሮቻችን በተለይ የዘመናዊ ህይወት ውስጥ በትምህርትም ሆነ በፖለቲካ በኢኮኖሚ በሁሉ ነገር ዋነኛ የችግሮቻችን ምንጭ እዚህ ጋር አለ ብለህ ታስባለህ? አለመማር ነው ብዬ ነው ማሰብ። እውነቱ እንደው በጣም ብዙም ማብራሪያ ሳንሰጠው ትምህርት አለ ግን መማር አለ ወይ ማለት በትምህርት እኮ በእኛ ሀገር አዲስ ነገር አይደለም ማለት የዘመናዊ ትምህርትን ትተህ የቀደመው የቤተ ክርስቲያን እንደዚህ የመሳሰለው ትምህርት ብታይ ኮምፕሌክስ ኤዱኬሽን ምለማት አሁን በእኛ በዘመናዊ ትምህርት ሃየር ኤዱኬሽን ምናምን በምትለው ደረጃ 900 ዓመት 1000 ዓመት በፊት ጀምሮ እዛ የደረሰ የትምህርት እንትን አለ። ተምረናል ወይ ነው ጥያቄው። በጣም መሰረታዊ ጥያቄ ነው። እና የኔ አሁን ባለው እንግዲህ ቅድም በአንስታይን ስታይል ሊለወጥ ይችላል መልሱ፣ ግን አሁን ባለኝ እንትን አልተማርንም። ያለመማር በጣም ሲሪየስ ችግር አለ። እሱን በደንብ አድርጎ መጽሐፍ ይፈልጋል። አንድ እሱ ነው። ሁለተኛው ግልባጩ ነው። አለመማርም አለው። እነዚኞቹ አሁን የላቸውም እንደዛ። አለመማርም አለው። በጣም አለመማር አለኝ ሀገር ማለት ምንድን ነው ይሄ ስታክ አድርገናል በቃ። እና ስታክ ደግሞ የምታደርገው አንድ ቦታ የፈለገ ሰው የፈለገው ቦታ ጋር ሄዶ ስታክ ማድረግ ይችላል እኛ ጋር። ይሄ እነዚህ ሁለቱ በጣም አድሬስ መደረግ ያለባቸው ናቸው። እና እዛ ዙሪያ ላይ እንግዲህ እንሞክራለን። አሁን ደራሲ ስለሆን ማድረግ አይቻልም። አይ ኖ እንደውም
ያ በጣም በጉጉት ነው የምጠብቀው ማለት ቀደም ያልከውን በጣም እጋራዋለሁ። ሁለተኛ መጻፍ በጣም የተራመደ ይመስለኛል። ከዛ ደግሞ አንድ ነገር ሲደገም ደግሞ ሲደገም የሚገቡ ወይም ሲደገም የምትገዛቸው ነገሮች አሉ። በመጀመሪያ ሪዘርቭድ ትሆናለ። ሶኒ አሁን ደዘይቤ ተቀበልኳቸው ብዙ ነገሮች አሉ። በጣም ራሱ አንዳንዴ ኦኬ ይሄ ነገር አዲክቲቭ ኔቸር ሊኖር ይችላል። ይሄን ኮንቨርሴሽኑ እንደ ዋና ስታይል መሆኑ ማለት ነው። ሶ እኔን ጨዋታዎች ጥያቄዎች ጨርሻለሁ። ዶክተር ዳዊት ወንድማገኝ የዓለማወቅ ደራሲ የአይምሮ ህክምና ባለሙያ አንድ የግጥም መጻፍ አሳተመ። ቀድም እንደወራነው በደጃፍ ፖድካስታችን ደጋግመን እንደምትመጣ በጣም ተስፋ አረጋለሁ። የሚመቸን ሴቲንግ ይመስለኛል። እግዚአብሔር ያክብር ስለመጣ በጣም ደስ ብሎኛል። አቃለሁ በአጭር ቀናቶች ውስጥ መሄድ ይኖርባል። ሶ በዛ በራግብር ውስጥ ነው የመጣው። እግዚአብሔር ያክብርልኝ። ደጋግመን እንገናኛለን። እሺ፣ ታንክ ዩ። እኔም አመሰግናለሁ ዴቪድ። ታንክ ዩ። ሳናጠፋ በፊት እንድትፈርምልኝ ይፈልጋለሁ። እሺ፣ ይሄን ነገር ስለምንጠቀመው። እሺ። እዚህ ጠረጴዛ ላይ ደስ የሚለኝ ሞመንት ብዬ ከማስባቸው ደራሲው ሰው መጥቶ ሲፈርም እሱ በጣም ደስ የሚለኝ ኤክስፒሪየንስ ይሆናል ብዬ አስባለሁ። ሶ መጀመሪያ የፈረምኩ አተነ ማለት ነው እና በጣም ደስ ብሎኛል። ታንክ ዩ። በጣም አሪፍ ነው። አንድ ሁል ጊዜ ባለፈው ነገር እንደሆነ አላውቅም። አለመኖር እንግዲህ አለመኖር በጣም እንደወጣ ያልተለመደ ስለሆነ ምናምን ያው ብዙ ሰው በተለይ እንደናንተ አበስበል ሊትሬቸር ስነ ጽሁፍ እንደዚህ አካባቢ ያሉ ሰዎችም ግርታን ፈጥሮ ነበር። ሰው ወዶታል፣ እንደዚህ ሆኗል፣ ግን ደግሞ የተለመደ ነገር አይደለም የሚለው እና ታስታውስ እንደሆነ አላውቅም፣ በጣም ጥሩ ንግግር አድርገን ነበር ማለት እና በጣም የማደንቀው ማለት ነው የዛን ጊዜ በአንድ የተማርኩበት እውነት ኦነስቲ በጣም ማለት ከበደኝ። በጣም አስቸጋረኝ ይሄ መጽሐፍ ማለት የተለመደ አይደለም። በጣም ደስ ብሎኝ ነበር፣ ምክንያቱም ቅድም እንዳል ስናነሳ ክፋት አላየሁበትም ማለት ይሄ ክፋት ማለት ደግሞ ማናንተን ጻፊ ያለ ስንት ሰው እያለ እንደዛ በሚል ሳይሆን የሆነ ነገር እንዳለው አውቀሃል፣ ግን ያ ነገር የተሻለ መሆን ይችላል የሚል ነበር። በጣም እሱን በአደባባይ ማመስገን ልክ ነው። ታንክ ዩ ታንክ ዩ።